ሁሉም በመውጣው ነበር። ትልቅ ምንም እንቅስቃሴ ታደርግ ነበር። ያ አይነት እንቅስቃሴ ብቻ አይደለም፣ ያ ስፍራ የአምልኮ ስፍራነቱ ተለውጦ ሌሎች ሌላ ነገር የሚሰሩበት ነው። እነ ሄሮድስ የሄሮድስ ደጋፊዎች ቤተ መቅደስ ውስጥ እየገቡ የሚሰሩት የሚያከናውኑት ነገር እግዚአብሔር የራት መስራ ነበር። ማለትም የሄሮድስ ፖለቲካ የሚያራምዱ ሰዎች በቤተ መቅደስ ውስጥ ሞልተው ነበረ። ቤቱ አንድ በኩል ፖለቲካ ነገር የሚከናወንበት፣ ሁለተኛ ደግሞ ንግድ የሚከናወንበት ስፍራ ነው የነበረው። የእግዚአብሔር አምልኮ እየቀነሰ እየቀነሰ የሄደበት ነበር። ያ ብቻ አይደለም፣ የህዝብ ልዩነት ተደርጎ ነበር። አይሁድ ሌላውን በዘር ስለሚለዩ እነሱ ውስጥ ገብተው ይጸልያሉ፣ አይሁድ ያልሆነ ሰዎች ውጭ ነበር የሚጸልዩ። ስለዚህም ልዩነት ያለበት የእግዚአብሔር ነገር የማይመስልበት ስፍራ ነበር። በዚህ ጊዜ ነው ጌታችን ወደዚህ ስፍራ ይመጣል። ሲመጣም አየ። በዛ ጊዜ ጅራፍ ገንቦ ያዘ ይላል። የሚገብሱበትን ጅራፍ ያዘ። በዚያም ሰዓት እንዲህ አደረገ ይላል። በዚህም ጊዜ በሬዎችን፣ በጎችን፣ ርግቦችን የሚሸጡ ነበሩ። እነዚህ ሽያጮች የሚከናወኑት ሰዎች ስለ ኃጢአታቸው ስርየት ደም ስለሚያስፈልግ ወይ በሬ ይገዛል ወይ በግ ወይም ደግሞ ርግቦች ይገዙ እና ለኃጢአታቸው መስዋዕት ያቀርቡ ነበር። ያ ካልሆነ ኃጢአት አይሰረይም። ይሄ የብሉይ ኪዳን ስርዓት ነው። እነዚህን ነገሮች በሙሉ ከመቅደሱ አካባቢ አራቃቸው። ሂዱ ከዚህ አላቸው፣ አባረራቸው፣ አስወገዳቸው ይላል። ይሄን ምስጢር በአንድ በኩል እነዚህ ማስወገዱ አምላካችን ከዚህ በኋላ በመቅደሱ የእንስሳት በግ የእንስሳት ደም አያስፈልግም፣ አማናዊ ሆኖ እሱ ራሱ ሰው ሆኖ ራሱ በደሙ መፍሰስ በስጋው መቆረስ ህዝቡን ሊያድን ስለመጣ ከዚህ በኋላ በሬ አያስፈልግም፣ ከዚህ በኋላ ርግብ አያስፈልግም፣ ከዚህ በኋላ በግ አያስፈልግም። የሚያስፈልገው በኢየሱስ ክርስቶስ በእርሱ አምኖ የእርሱ ቅዱስ ስጋውን ክቡር ደሙን ተቀብሎ መዳን እንጂ ሌላ እንስሳ አያስፈልግም። ሌላ የምናቀርበው ነገር የለም። ስለዚህ እነዚህን አያስፈልጉ አስወገዳቸው። አያስፈልጉም ማለት ያንን የሚያከናውኑ ሰዎችን ጭምር አራቀ። በዚህ ጊዜ ነው በመቅደሱ ዙሪያ የነበሩት ከእርሱ ጋር የነበሩ ቅዱሳን ሐዋርያት ስለዚህ ስለ ቤቱ እንዲህ ብሎ ተጽፏል፣ ስለ ቅናተ ቤት ከተመ ብልሃ እንዲህ ብሎ ቅዱስ ዳዊት ጽፏል፣ የቤትን ቅናት በላችን ብሎ ተጽፏል። የቤቱ ቅናት አዎ፣ ቤቱ እግዚአብሔር የሚመለክበት ሆኖ ሳለ ሌላ ስራ ሲሰራ ቤቱ እግዚአብሔር ክብር ሊገለጥበት ሲገባ የሰው ክብር ብቻ ሲታይበት ሌላ ስራ ሲከናወንበት አምላካችን የተናገረውን ነገር ሐዋርያት አስተጋብተዋል። ቤቱ ምንድን ነው አለ? ቤቴ የጸሎት ቤት ትባላለች። ቤቱ የጸሎት ብቻ ነው። ቤቱ ሰዎች ጸልየው እግዚአብሔር የሚያገኙበት ስፍራ እንዲሆን ሌላ ስራ አያስፈልግም፣ ሌላ ዓላማ አያስፈልግም። ቤቱ እግዚአብሔርን የምናገኝበት ስፍራ ብቻ እንዲሆን አምላካችን አስተማረ። ይህም ሆነ ለዘላለም በአዲስ ኪዳን የሚሆን በዚህ ባለንበት ዘመን የእግዚአብሔር ቤት መሆን ያለበት የጸሎት ስፍራ ነው። የእግዚአብሔር ቤት መሆን ያለበት ቅዱስ ሥጋውን ክቡር ደሙን የምንቀበልበት ስፍራ ነው። ንስሐ የምንገባበት ስፍራ ነው። እግዚአብሔርን የምናውቅበት ስፍራ ነው። ይሄ ነው መሆን ያለበት። የእግዚአብሔርን ቤት መጠበቅ ያስፈልጋልና የቤቱ ራስ እርሱ ኢየሱስ ክርስቶስ አምላካችን ስለሆነ ቤቱ ዓላማውን ሳይስት ሊኖር ይገባል። ለዚህ ነው እግዚአብሔር ቤት ምንም እንኳ ዓላማን ባይስትም ብዙ ችግሮች እንዳሉበት እናውቃለን። በዘመናት ሁሉ ያን ችግር ግን እግዚአብሔር አምላክ ዛሬም ያያልና የነበረ ያለ አምላካችን ዛሬም እንዲመለክበት የቤቱ ቅናት ያስፈልጋል። እያንዳንዱ ሰው ሊቀና ያስፈልጋል። ካህኑ ሊቀና ይገባል። ለአምልኮ እግዚአብሔር ለቤቱ መልካምነት ቤቱን አምላክ አጽድቷል። ቤቱን ማጽዳቱ አንዱ በሌላ መልኩ ቤት የተባለ የሰው ቤተ መቅደስ ሰውነታችን ነውና ሰውነታችን ቤተ መቅደስ ነው። እግዚአብሔር የሚያድርበት ኃጢአት የማይስማማው ቅድስና የሚስማማው እግዚአብሔር ብቻ በውስጣችን እንዲኖር እሱን እንዲመለክበት ውስጣችን ቅዱስ ጳውሎስ እንደገለጸው
እኛም ይሄን ቤተ መቅደስ የሚያፈርስ ቢሆን እግዚአብሔር ያፈርሰዋል ያው እናንተ ናችሁ ብሎ ጳውሎስ ተናግሯል። ያን ሲል ይሄ ቤተ መቅደስ የተባለው ሰውነታችን ሌላ ምኩ አያስፈልገውም። እግዚአብሔር ብቻ የሚመለክበት ሊሆን ይገባል። ኃጢአት አይኖርበት ልባችን በቅድስና በንጽህና በጥንነት ሆኖ እግዚአብሔርን የሚያገለግል ሊሆን ይገባል። ያንን ቤት ማክበሩ እኛን ማክበሩ ጭምር ስለሆነ ቤት ስለተባለ ሰውነታችንም የምናስብበት ጊዜ ነው። ቤተ መቅደሱ ህንፃው ብቻ አይደለም። ህንፃው እኛም የምንገለገልበት እግዚአብሔር እኛን የሚያከብርበት ቦታ ነው። አማናዊ ህንፃ ግን የሰው ልጅ ህንፃ እግዚአብሔር ይባላል። ያ የሰው ልጅ እንዳይፈርስ የሰው ልጅ ከእግዚአብሔር እንዳይለይ ቤተክርስቲያን ተግታ ትጸልያለች። እለት እለት ተግታ ትናገራለች። በቤት ሁልጊዜ እንዳንለይ ሳንለይ እንድን ነው። ስለዚህ ይህንን በዘመነ ሐዲስ ኪዳን ቤተ መቅደስ ቤተ ክርስቲያን ተብሎ እንደሚጠራ ሁላችንም እናውቃለን። ከየት ነው የጀመረው? ከመገናኛው ድንኳን የጀመረው። መገናኛው ድንኳን እግዚአብሔር ይገለጥ ነበረ። በቤተ መቅደስ በነቢዩ በሰሎሞን ጊዜ እግዚአብሔር ይገለጥ ነበረ፣ ቃል ገብቷል። በሁለተኛው ቤተ መቅደስ በነ ነህምያ በነ እዝራ በሰሩት ያ ቤተ መቅደስ እግዚአብሔር ይገለጥ ነበረ። ያ ቤተ መቅደስ ግን ፈርሷል። አሁን ህዝቧራት ባለትም ጌታችን ኢየሱስ ክርስቶስ ከመጣ በኋላ በኔሮን ቄሳር ዘመን በሰባ ዓመተ ምህረት ያ ቤተ መቅደስ ፈርሷል። ምናልባት በዕለተ ምጽአት ጌታ ሳይመጣ ጊዜው ሲደርስ ሶስተኛው ቤተ መቅደስ ይሰራል ተብሎ ይጠበቃል። ያ ሌላ ትንቢት ነው። ነገር ግን አሁን በዚህ ላይ አስተውለን አይተን ልናልፍ የሚገባል። ዛሬ ምኩራብ ነው። ምኩራብ የምስጋና ስፍራ ነው። እግዚአብሔር የሚገለጥበት ስፍራ ነው። ምኩራብ ደግሞ አንዱ ቤተክርስቲያን ነች። ቤተክርስቲያን እግዚአብሔር የሚገለጥበት እግዚአብሔር የምናገኝበት ንስሐ የምንገባበት ስፍራ ስለሆነ የእግዚአብሔር ዓላማ ከቤተ መቅደስ እንዳይለይ እያንዳንዱ ሰው በልቡ ቅናት ሊኖር ይገባል። በቅናት ሊነሳሳ ይገባል። ለመልካም ነገር ቀንተን ቤቱ መልካም እንዲሆን ልናደርግ ይገባል። ያ ብቻም አይደለም። ቤቱ መልካም እንዲሆን ቀረ ብቻ ሳይሆን ቤት የተባለ ሰውነታችንን ልንጠብቅ ይገባል። ከኃጢአት ልንለይ ይገባል። ንስሐ ልንገባ እግዚአብሔርን መስለን በቤቱ ልንኖር ይገባል። እግዚአብሔር አምላካችን ሁላችንም ይርዳል።